በትንሹ ያለማጋነን ነው ማውራችሁ 30 ደቂቃ ገልሻለሁ። ገኒ ፍላጎቴን ጠይቂኝ። እኔ መወዶን ያዘዝኩት ማይኩ ለምትሰካልኝ ተለንዚክ ማይኩ ለምትሰካሽ ወሬ ከሌለ ግድ የለም። ይሄ ቢሆን ወሬ ነው። ዘመቻ ጀምራል። ዘመቻ ፀሐይ ግባት ያለሽ ግጂ። አንዳንድ ሰው ሲያወራ ምራቁ ይረጫልና ስራ የሚያስፈልግ ሰው አለ አይደለም? ግን ወዲያው ሲመጣልኝ ሰው አክትረስ መሆን ታውቂዋለሽ፣ አበደ ማለት ነው። ምንም አላልኩም። ጌታ ሆይ ክብሩን አንተ ውሰድ። ታች ውስጥ ማለቅሳለሁ፣ ቤት ማለቅሳለሁ። የት ቦታ ነው ገኒን እየጠበኳት ነው። በትንሹ ያለማጋነን ነው ማውራችሁ 30 ደቂቃ ገልሻለሁ። ገኒ እንዴ ደወለችልኝ እንዴ? ገኒ ወይ የቱ ጋር ነሽ? መተሻል? ነይ ገኒ አረ ወደዚህ አረው አንሻርፋጅ ነኝ መጣለሽ። እንግዲህ ብራውን ብሬድ የለ? እሺ ካለ እና ጤናማ ምግብ በልች። ሙሉ ለሙሉ ጤናማ ማድረግ ይሻላል። ግን ያስበያ ተንኮለለ ጭንኮለለ ጭንኮለለ መጣች። አትበያዝም አደች ደችቢ ፍላጎቴን ጠይቂኝ። እኔ መወዶን ያዘዝኩት። አይ ትጂ እንደዛማ አይሆን። አንቺ ምንድን የምትፈልጊው? አይ እኔ ስጋ ቆመሻል እኮ የተባባልነው ነገር ምንድነው? ስጋ ቆመሻል። ስጋ ነው? ድንች የለም። ስጋ ነው? ስጋ የለም ነው። አይ እኔ ነው ነው። አይደለም ድንግልን አይደለም ብቻ አይደለም። የአቮካዶ ሳላድ ነው። እኔ ነው? አይ ያው ያኔ ድንች አይቻለሁ። አንተ የማን ነው? የልጆች ነው ንገራት። እኔ ይሄንን ያዘዝኩት ደግሞ ልጆች ነው እኮ። ልትወስድባችሁ እኮ ነው እናንተ ይቀርታችሁ ነው ወጥኑ። ከልጆቼ ቀምቼ መብላ ስለለመርኩ ድንች አይተሽ ነ ሱት ገኝ ዳቦ አትብ ያለሽ ዳይ ብራውን ልቀይረሽ ከሆነ ማየ ይሄኛው ነጭ ዳቦ አልበላም እኔ። እሺ የገብስ ዳቦ ወይ አጃ ዳቦ ካለ እሱን በለን። ደህና ነሽ ጓደኛዬ? እንዴት አለሽ? አረፈር አረ ምን መጣሽ? አቤት 30 ደቂቃ ቆንጆ 30 ደቂቃ ጮማ 30 ደቂቃ ተመልካቾች 30 ደቂቃ ብያችኋለሁ አይደለም? ደስ በሚል ሁኔታ ግን ገና ምግቡ ሲመጣ በጣም ትገርሚያለሽ። እውነት እናት ፈልጊ ቆይ ገኒ መጀመሪያ ሰላጣት ግን በጣም ነው የሚገርመው። የምወደው ነው ያዘዝሽው። ማርያምን በይ ወይ ደስ ሲል እግዚአብሔር። ግን አትሸወድሽ ነበር? አይ እኔ በጣም ነው የምወደው። ደስ ሸወድሽ ነበር? ምንድን ነው የምናወራቸው አንዳንድ ነገሮች ከዚህ በኋላ እኔ ናቸው ሲሆን ብለው እንደምትሰምጅ ገና ስንገናኝ ከዚህ በኋላ ውሏችን ምን ይመስላል ምናምን የሚለውን ነገር ለተመልካቾች ልናጋራችሁ አይደለ? ስለዚህ ዛሬም ቢሆን የምናወራው ነገር ማውራታችን አይቀርም። ስለዚህ እስቲ እየበላን እየጠጣን ዛሬ ምን ይመስላል የኔና የገኒ ውሎ የሚል ወይኔ ሲያምር። በስመ አብ ወልድ መንፈስ ቅዱስ አምላክ አብያዥ ሲ በስመ ስላሴ ቀጠቅም ቄሴ ይላሉ። አሜን አሜን። ይሄን ዳቦ አልበላም አንለካውም። የገብስ ዳቦ የአጃ ዳቦ ካለ ያመጣልኛል ይሻልም። ነጭ ዳቦ አይመከርም። አሁን አንቺ ድንች ትወጃለሽ መብላት ወስድበት ነበር እኮ ግን አመጣ የቅድሞ የበርገር ኩ የልጆች ማንሽ በድንግ ስቲሙች በይ የምርሽ ነው ገኒ? ሰው ከማሮ ምን ችግር አለ? አንቺ እርጉዝ አይደለሽ? አይደል? አይደለሁም እኮ ስወድሽ ገኒዬ። አንድ እሺ እሺ። አይ በቃ አይሆንልሽ። ሰው ልጅ እኮ በጣም ጤነኛ አይደለም። ጤነኛ አይደለም ካንተ ነው የምቀምሰው። አይ አዎ። ምን ነው? አይ ምንድን ነው? የሰው ነው። እኔ እንደው ወይ ዘዣ አንቺ በይ። ለሌላ ልጅ አልፈልግም። ጌታ ማን ያዘዘ? ለሌላ አረ ነው ጆጆ ልጅ ወይኔ ልሰርቅ ነው እኮ ግን ያፈርሱን እንደዚህ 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 ማጫወት ብቻለሁ በቃ
እንኳን አገኘሽ ነው ምንሽ ነው ግን አይደለም ላጥ ልደንግጭ ኦ ማይ ጋድ እሺ ደሞ በሚያስቁ ኔታ እኛ እኔ ማለት እንብላል አልኳቸውምና አረገሌ ወደ ዙሩ በድንግል እንዴ አረጉዲ ፈሳል ድንስ ስለሞድ ነው እንዴ የለም የለም አሁን ይሄኛው እንኳን ላስቀይር አይደል አባቴ እና ታስቀይሩልን እኔ ይሄን ነው ሞደው አይደለም ብራውን ዳቦ ያለው ድንሽ ከለከለች ዳቦ ከለከለች ፌር ነው አይደለም ማለት ጤና ማየቱ ነው ለሷም ይሻላል ቴንክ በቃ ይደም የገስ ምን የቤቱን ስም ግን አልነገርከኝም የት ነው ያለ ነው ሚስተር ሳን ምስ አራ ሚስተር ነው ያለው ምስር ሳንዱች ሚስተር ሳንዱች የሳንዱች ቤት ነው በርገር ሳንዱች ምናምን በርገር ያለበት ቤት ነው ማለት እኮ አንቺ ዘጂ ፈለክሽ እኔ ሙዶን ያዘሽ በርገር ቶጃለሽ እሺ ልጆቼ ስለሚወዱ አመጣቸዋለሁ አሻን ፈልገሽ አንቺ አትፈልግም እኔ ከክለሽ ይላል በቃ ይቅርታው እንዴ እኔ ትንሽ ያለ እንት ነኝ ማአመል የለኝ ይሁን ይቅርታ አይ ያሻላትም ሶድ ዳቦ ብቻ ቀይሩልኝ አዎ ቴንክ እሺ እኔ ጌታ እኔ ማለት በማሳቀቅ ነው ጀምርሽኝ እኮ ድንግልን እንደዚህ ካፈርሽማ ማማን እኔ እንደምጫወትባት እኮ አታ ስለማጠቅል እግዚአብሔር ደስ ነው የሚለኝ እንደዚህ ካፈርሽ አገኘሁሽ አሁን መግቢያ አትሽ ነው ከምርሽ ነው አይ ማውራት አፋይ ማለት እንዴ ግራ አጋባሽ ቦነስ ምን ላውራሽ እንደነበር ሁሉ የሆነ ወሬ እየ ነበር የመጣሁት ገኒ ቦነስ ታፋ እሺ ማይኩ ለምን ተሰካልኝ ታንዲክ ማይኩ ለምን ሰከሽ ወሬ ከሌለ ግድ የለም ይሄም ቢሆን ወሬ ነው ግን አቮካዶ ያፍራል ያፍራል ጉድፋት ከሚባል ውስጥ የሚመደቡ ያፍራል አይደለም ፋት አለ ጉድፋት የሚባል አለ ባድፋት የሚባል አለ አሁን አቮካዶ ለውዝ ከጉድፋት ውስጥ የሚመደቡና ለሰውነታችን በጣም አስፈላጊ የሆኑ ናቸው። ግን አፍርም ካበዛሽ ማንኛውም ነገር ያፍራል። ከስጋ ቀጥሎ በጣም ወዶ ሰላም ስጋ ቀጥሎማ የለም አሁን ደግሞ እኔ ከስጋ ቀጥሎ ማለት ተቀጥቷል ድሮ እኮ ነው ገብታ ገሌ ደግሞ አሁን አረኩት እንዴ አይደለም እኔ ደግሞ የስጋ ስንት ነው ልንገርሽ ባገኝም ደስ ምን ቢያን ለይ ዋይ ምናምን ብለት አይደለም ግን ሲበላ እንደዚህ አሁን ከይጌ ከሸቢት ጋር ወይ እየተጎራረሰ ነው ጓደኛ ጋር ወይኔ ደስ እንደሚለኝ እሱ አሁን ከስጋው ይልቅ ምን ጎራረሰውና እንትን ምን ነው እሱ ይመጣል ሶሻል እንጂ አሁን ከስጋው ይልቅ አሁን ቀድሞ የሚታይ ስጋ ሲባል እነሱ ናቸው ፊት የሚመጡት ማምላክ ስለዚህ አሁን ስጋ ሲባል ስጋው ብቻ ነው የሚመጣው ደንኩብ አራዋ አራዋ እንትን እንደላት አይደለም እስከሞት አጠብቀኝም ምን እንግር ማረው እግዚአብሔርን እና ስጋ ሲባል ነው ፊልም አውቶ ገለ እነሱ ናቸው የሚመጡብን ስለዚህ በበላም ምንም አይመስለኝም ባላም ምንም አይመስለኝም ታድለሽ አይ ያን ያህል ይሄ እዚህ ላይ አልቆርጣሽ እንኬሽ እኔ ላጉሰሽ ያው አብካዶ ለፋ ለሃይ ጣፍጥም አምጣፍጥም ማርያም ጣፍጥም አሃ ቴንኪ ቺብሪ ለካከሳይ ስለወሰን ካመሰግናለሁ ግማሽ ላይ ውሃ እንዳለን ማሽ ትሮይ ችግር የለም ትኩስ ነገር ትፈልጊያለሽ ቡና ጠጪው ቡና ትፈል ስፔሻል ሻይ ስለዚህ ሁለት ስፔሻል ሻይ አይደለ ስፔሻል ሻይ ስፔሻል ጓደኛ ግን አባቴ ስወድ ስኳር ኮን ይቅር ባዶ ስጠኝ ስሞትልኝ ማር በማር አይደለ እገልሃለሁ ስኳር ቢሆን እሺ አይ በማር ያ እንዴ በማር ዘመቻ ጀምረ ዘመቻ ፀሐይ ግባት ትያለሽ ግጂ በጣም የተዛሬ ከጓደኛ ይገንኛለሁ ተመልካቾቻችን ቆንጆ ጊዜ ያሳለፍነው ሞደውን ሳላድ ይዘጣ ይዛን ተጠብቃኛለች አርፍጃለሁ በጣም ይቅርታ ጓደኛዬ አምሶ ያጋጠመው አዎ ግን ደስ ብሎኝ አውቄላናችሁ ይቅር አውቀሽ ሁለት ስለቆም የነበረ አውቀሽ ይቅርብልሽ ገና ታሪክ 30 ደቂቃ ያላቀጥላት ብዬ ግን አትሽማ 30 ደቂቃ ሙሉ ነው ያስችልሽ አትቀይም ከተበላይ ወራም ስነሳት ነው አንዳንድ ሰው ሲያወራ ምራቁ ይረጫልና ጥላ የሚያስፈልግ ሰው አለ እንደዛና ጥላ ይዘሽ ጎኖ እንጂ ይቻላል ታዳምጫለሽ እንደዚህ በይ እንደዚህ ያርክ ትያለሽ በነገራችን ላይ ማየም ማያበላል እንደዚህ ዳቦ ግምት ሴት ልጅ እንደዚህ አትበላም ትረሻለሽ እኔ አሁን ያው እንዴት ነው የሚበላ አይታየም እንደዚህ አይደለም አው ግምት አምር ልትገም ወይ አምር በሴት ያምር አምር እውነት ነው አምር ሲሪያል ድራማ ጀምረ ነው ይሄ
ገና የሚተላለፍ ነው። ገና አሁን ገና ባክሎግ እየሰራ ነው። ዋልታ ላይ ነው። ዋልታ ላይ የሚተላለፍ ነው። በቅርቡ መጣው። ለማንኛውም እጅ ካለሽም እኮ ሰዎቹ ነው ነው ጸበደለለ ሆነ አብኛል በነገራችን ላይ። እሺ ቀጥይ። በቅርብ ጊዜ እመጣለሁ። ጠፍተሻል ተብያለሁ ብዙ ሰው እያለኝ ነበርና አንቺ ብለሽ እኔ ራሴ አንቺ ብለሽ እኔ አለ ድራማ ሳይሆን ሰከላ ነው ያለሁት። እኔ ሰከላለሽ ሚዲያ ላይ አለሽ ሚዲያ ላይ የሚባል ያለሽ አንቺ በጣም የለውና ብንተሻልም እርግጥ ነው ጠፋሽ ሲባል ከሶሻል ሚዲያ ውስጥ አለሽ። ድራማ ላይ የለው በጣም ብሶ ያቅሻል። በተለይ ውሳኔ ሲባል ሶፍት የሶፍት ምርታችን ሁሉ ከፍ ያደረጋችሁበት ወለ ለመናገር አለቀሽ እንዴ? እኔ እንደዛ ሲሉኝ እኔ ማልቀስ በጣም ስስሉንኩኝ። አላየሽም? ድንግልን አላየሁም። ውሳኔ አላየሽም? አላየሁም። በቃ አይደለም ግን አይደለም እግዚአብሔር እኔ ውሳኔ ካላየሽም እኮ ድንግልን ብላችሁ ድንገርሽ በቃ ሰርጃ ወይ በድንግል ስሚኛ። እሺ በድንግል ስላልሽ ራስሽ ጠይቀሽኝ ራስሽ በድንግል ስላልሽ ግን የምሬ ነው። አለማልቀስ? አዎ እኔ ትንሽ ነው የሚበቃኝ። ውሳኔን ካላየሽ በቃ ማምላክ ትንሽ ነው የሚበቃኝ። ማርያም ወይ ቅርብሽ እኔ ታምሜ መምጣት አልፈልግም። እኔ ታምሜ መጥቻለሁ። በጣም ውሳኔ አይቼ ራሴ ሻይተሹ ስክሪፕቱን አይደለም ከፍለው በነፃ የሚሰጡት እንደሰራው ስክሪፕት ነው። በጣም ነው ደብኝ። በቃ ገና ያያየሁትም ያለቀስኩበትና በስመ አብ ብዬ እንደዚህ ይወጣል ብዬ አይደለም። ሁለተኛው ግን ወደ ሳር ቤት አካባቢ ቦታው እየሄድኩኝ መሀል ላይ መድኃኒዓለም ቀን 27 ነው። ታምሩን መናገር ስላለብኝ ነው። ባይ ሰዎች ያንቺ አክቲንግ ምናምን ይሉኛል። እኔ እንዳልሆነ ሰው እንዲያቀፈልጋል የእውነት መመስከር ስላለብኝ ነው። ልደርስ ትንሽ ስቀረው 27 ነው። ጌታዊ ከፊቴ ቅደም፣ ግርማ ሞገስ ሆነ። አንተ መልስ ስጠኝ፣ ይህ ስራ እንዲያመልጠኝ አልፈልግም። አንተ ግርማ ሞገስ ሆነኝ፣ ጸጋውን አልብሰኝ አድርገው፣ አንተ ስራው በቃ። ከዛ አምኜ ሄድኩ ማለት ነው። ከባድ ሲል የሰጠኝ ስሰራው ከባድ ሲል ተፈተኝ ማለት ነው። ተፈተንኩ ነው፣ ኦዲሽን ነው። ከባድ ሲል ነው ገባ። ሂጂ ጨንቋቸዋል ማለት ገነት በማስተዋል ስራ ላይ በጣም ወደውኛል እና ያችን ማስተዋል ከሙሉ አለም እና የሆነ ሰው እንደዚህ ውስጥ ነው የመረጡ እንግዲህ ሙሉ አለም አንደኛ አክትረስ ነች። ግን እኔ ሪሰንት የሆነ ሜሞሪ ነው ያለው ስለ በማስተዋል ቶሎ ያየሆናል ሰው የሚፈልገው እንጂ ሺዝ በጣም ሌጀንድ በጣም እና እኔም ራሴ ማክብራት እና በጣም ሮል ሞዴል ነች እና እንደዛ መርጠው ዲስአፖይንት ሆ ማለት አልሆነም እና በቃ ገባው። 5 ደቂቃ አልፈጀም። ሰጡኝ ስክሪፕት አነበኩኝ። በተፈጥሮ ደግሞ ስክሪፕት ቤት ያነባለሁ። ኦን ሴት ነው የምደምሸመድደው። አልችልም። የምርሽን ሸምድጄ መጥቼ የትም ቦታ ፊልም ላይ ሰርቼ አላውቅም። እዛ ሸመድ ብቻ አንድ ብቻ ታነቢዋለሽ? አነባለሁ። ካራክተር አስባል እያስብ ቆያለሁ። ሲቀረጽ ግን እዛ ጋር ተቀምጬ ነው ከዚህ ማስታወቂያ በኋላ አዋራርችኝ። ሰምተሽኛል? ለማውራት አለዋት እንለኛል ውሃላ አባቴ ውሃ አምጣ። በቃ ዝም በይሉ አላወራም። አይ አውሪ ውሃ አንድ ሊትር። እሺ እሺ። እዛ 5 ደቂቃ አልፈጀብኝም። ትጂ ያኛውን እንደዛ ባህሪ እንደዛ ባህሪ ስላለኝ ሰጡኝ። አነበብኩ ገባሁ። 5 ደቂቃ አልፈጀብኝም። ትጂ ሰራው ሰውዬው በቃ የሆነ ነገር አደረገው ማለት እንዱ አሁን እንደ እንትን አንዳንዴ ዳይሬክት ስትሆኝ ወዲያው ሲመጣልሽ ሰው አክትረስ መሆን ታውቂዋለሽ። አበደ ማለት ነው። ምንም አላልኩም። ጌታ ሆይ ክብሩን አንተ ውሰድ ያልኩት እዛ ነው የነገሩት። እዛው ነው በቃ እዛ በቃ ቤስት ብሎ ማለት ነው አደረገው። እሺ አባቴ ጌታ ሆይ ክብሩን አንተ ውሰድ፣ ስለሆነው ነገር ሁሉ አመሰግናለሁ። መልስ ሰጠኝ ወዲያው ማለት ነው። ከዛ በኋላ እያንዳንዱን ጊዜ በምሰራበት ጊዜ ከካራክተር መውጣት አልችልም ነበር። ከህይወት 2 ወር ከምናምን ፈጅቶብኛል። ጊዜ ታች ውስጥ ማለቅሳለሁ፣ ቤትም ማለቅሳለሁ። የት ቦታ ነው ከብሬ እኮ ነው የምለቅሽ በቃ ሰው አክቲንግ ማለት ሳለም ለምድም ታርሽ ታክሲ ካራክተር አልወጣም ማለት አልወጣም ብለህ አልወጣም ከውስጥ እመቤቴን አክቲንግ ኢዝ ብሊቪንግ የሚለውን ቲዮሪ በተግባር አይቼዋለሁ። በውሳኔ አት በቃ ከገባሽ ለካቶ ጭም ገነት ጠፍታ ህይወት ነች ያለችው እና ህይወት ነበች የካራክተር አስ የስ እሺ አሻ ቲንክ ዩ ያ ወሰደችብኝ እኮ ይሉት ታስወስድብኝ ግን አንተ ግን ስለላለሁ አንተ ከጅምሩ ተንከባክበኛል። ቴንክ ዩ ቴንክ ዩ ቴንክ ዩ ኖ
እሺ ሁለት ወር ፈጀብኝ አልቆም ሆኖ ቀረጻ አርቆ ሁለት ወር ፈጀብኝ ወደ ራስሽ ሰው መለሽ ቋጠጭ እና ከዛ በኋላ ሰው ሁሉ እንደዛ የሚያብለት አንቺ ሸሸሽው ስራ ሰው ሁሉ አይ እንኳን ሸሸሽው እንዴ እንደዚህ እስከሚያድርግ ድረስ ታውቃለህ ከባድ ነው ነው እኔ አልችልም በቃ እኔ እንደዚህ ሰው አንዳንድ ሰው አለ ጸበደላላ የምትዩ እኔም ባበደላላ በይ እነት ሽም ማርያም እኔ ቶላ ለልብስ አርብስ ማውን አልችልም ከዛ የሰዎቹ ገብተው እንደዚህ ያለቀሰ የማያለቅሱ ሰዎች አይተን አልቀሰን ወጣን ሲሉ እነሱ እንዲፎን እኔ ምን ልሆን እችላለሁ ከዛ መታመም አልፈልግም ከዛስ እንደገና ምን አባባሱ መሰለሽ ውሳኔ ልታዩ ከሆነ ሶፍት ይዛችሁ የሶፍት ሽያጭ ነበር በጣም ኃይለኛ ነበር እንዴ ታማይለኛ ለዛ ነው ያለየው ሰው ጎበዝ ምናምን ይለኛል ግን አይደለም እውነት ልንገራችሁ የኔ ጉዳይ የኔ ስራ አይደለም ትልቁን ስራ ይሰራው በለቱ የነገርኩት ፈጣሪ ነው እስከዛሬ ድረስ ክብሩን ሰጥቶኝ እስካሁን ሳትሮኝ ተከብሬ ወድጄ ሞገስ ሰጥቶኝ በጸጋው ሸፍኖ ያቆየኝ ትልቁ መድኃኔዓለም ነውና ሁልጊዜም ማከብረው ወደው መድኃኔዓለም እሱ ክብሩን ይሰጥ እንጂ ከምሬ ነው ወድጄና ደስ ይላል ወደ ለምለም መጣለሁ ደግሞ እሺ ደና ናፈልኝ ደና ደና ነው ማይላ ገበና ገበናዬ አዎ በጣም እንዴ የሁለታችንም ኳስ እኔ በፊልም ውድ እንትን አንቺ ደግሞ በሲሪያል ድራማ በካታይ ድራማ ማለት ነው። እስቲ ደግሞ የስለሳ ደግሞ እናወራች ግን አይለኛ ነበረች እኮ ወይኔ የማይጠላት ሰው የለም። አዎ እና ተጽዕኖ አልነበረው ተጽዕኖ አልነበረውም አንቺ ነበር በጣም ሰው እሷ እስከመስላችሁ ድረስ እሷ እስከመስላችሁ ድረስ ግን ምን ደስ ይላል መሰለሽ እስክሪን ላይ የአብራር አብዱ ሚስት ሆኜ ሳይሆንና ባካሰም ልጅ ሆነባቸዋለሁ እቀየርባቸዋለሁ ለምን እንደዛ ነው ከዛ አልፎኝ ሁሉ ይሄዳሉ ድብዝዘሙ ጅብ ሁሉ ልዞሩ ይችላሉ ምናምንና ባካሰም መለየቴ እሱ የረዳኝ ነገር አለ የሚገርመው ነገር አንዴ አማረሳው ቀን አለ ምን እንደ ተበየት መስፈርሽ ይጣራው ልክ እንደዚህ ገበና ለምን እየሰራ ቤተክርስቲያን ዘምሪ ተብዬ ለመጀመሪያ ጊዜ ሄጄ ዘመርኩት ኢየሱስ ፈረንሳይ እዛን ይሄድኩት ማለት ነው እዛ ሄድኩት ልዘምር አውደ ምረት ይወጥቼ ልዘምር ከምን ከስራው በኋላ በገመናን ከሰራው በኋላ ታወቅሽ በኋላ ከታወቅሽ በኋላ ለስራ ማን ይሄ ለቤተክርስቲያን እኮ ዘምራለች ይሄ ደግሞ የዛኔ አርቲስቶች ተሰብስበና አቡነ መልከጼዴቅ ሄደን ነበር በዛ ተሰብስበን አንድ ለሻን ለይውላ ከነ መስሁ ሁሉ ተሰብስበን የነበረን ሰዓት ማለት ነው ስለዚህ በዛ ላይ ይሄደን ለቤተክርስቲያን አገልግሎት መስጫ ይሄ መስጠት የጀመርንበት ሰዓት ስለሆነ ጠሩኝና ሄድኩ ማለት ነው ኢየሱስ ፈረንሳይ ኢየሱስ ከዛ ሄድኩኝ ስገባ አርሳም የለበስኩት አለባበስ ቢጫ ረጅም ቀሚስ አለኝ ላይ ላይ ካባ ስካውን ደሳለኝ ጸሎት ቤት የምለብሳት ቡኒ ካባ ነው ያለኝ እሱን ከላይ ላይ አርግ ከውስጥ ነጠላ አርግ ከላይ ላይ ካባ አርግ ህዝብ ማለት ተቀምጫለሁ ትንሽ ወደ ኋላ ላይ ቶኝ ነው የመጣሁት ኦሬዲ አውደ ምረት ቆይባቸዋል ብያቸው ማለት ነው ከዛ ህዝቡ ማለት ተቀምጫለሁ አይተውኛል ጠጋ ብለውልኝ ተቀምጫለሁ በቃ ምእመን ነኝ አብራቸው ተቀምጫለሁ ከዛ በመሐከላችን የገበኗ ለምለም ትገኛለች አርቲስት ትግስት ግርማ ውጭ ስባት ከማሰብ እንዴ አሁን የነበረችው እንዴ ማለት ጀምሩ ማለት ነው እዚህ የነበሩ ሰዎች ወይኔ ማነሱ አያቀኝም አላወቁሽም እዛ ማለት ነው እኔም እዛ ሆኜ አልጠበቁኝ እንዳልኩሽ ነው በቃ አዎ ትልቅ ሴት ነው የምትመስል እዛ ጋር ከዛ እዚህኛ ሰሪ ማመናቃታቸው ወጣሁኝ ዘመርኩኝ ከዛስ ሰው ልወጣስ ሰው ግልበጥ ብሎ ይመጣል እንጂ ያዙኝና የአበምን የቤተክርስቲያኑ አስተዳዳሪ እነሱ ጋር ጸበል ጸዲቅም ተዘጋጅቶ ነበር እፍሳረጉኝና እዛ ገባሁ ማለት ነው እዛ ገብቼ የሚቀመሰውን እየቀመስን ጸበል ጸዲቅ እየተቋደስን እያለ ድምጽ ሰማል ከውጭ የመተራመስ ዞር በሉ አይ በቃ ተወጣ አሁን አትወጣም በቃ ግቡ ምናውጡ ምናምን የሚባል ኦኬ የመስለኝ ማን ካትፈለጉ ሷናት አይደለች እዛ ላይ አውሬናት እንዴት በክርስቲያን ደጅ ትመጣለች እቺ ሰይጣንች አውሬ ግማሹ እንዴ ነው የሚለው ግማሹ አይ ያቆ የተሰጣት ካራክተሯን ይለኛል ግማሹ አይ አሶጣት የሚላለ የከሁሉም ግን ያንዴት ሴት ድምጽ ጎልቶ ወጣ ነበር ሰድብያታለሁ ረግሚያታለሁ ለካ እንደዚህ መታየ አምላክን ስም ተጠራ መዘምርናት ወይ እግዚአብሔርን ከዛ እሷ ብቻ ተፈቀደላትና ገባች አንቺ ቀና ብላ አይንን አላየችም ድንግልን ነው ምልሽ መታግሬለ እኔ ነፍስ ግን ነፍስ ውጪ ይቀርበኝ ምን አረክሽኝ ታቀሽና አንቺ ሳታቀኝ ያልኩሽን ስለማቅ ነው በስማ ያሰደብኩሽ ያልረገምኩሽ እርግማን የለም እግሬ ላይ ቅርታ ጠይቅቼ ራ አባ በማርያም አንሱልኝ ምናምን ተባበለን አምስት አመት
ያለቀሰች ነው ይሄ ሁሉ ማወራሽ ግን ከዛ ቆይ በስማ ታከበር እስከዚህ ድረስ ደርሶ ነበር በቃ ለምለም እስከዚህ ድረስ አውሬ የሚባል እኔ የምትመስል ተመስል ነበር አንሻው አንተ መስል ነበር ማለት አውሬ ማለት ሳይሆን ይሄ አሶሺየት ያደረገለ ሰው የመጀመሪያ ነው እኔን አሁን ሰዎች ማለክ ሳይመስላቸው የውሳኔ ሰው አልመስላቸው ምናምን ይሆን ስም ቢሁን ነፈርቅ መሰጫ አሶሺየት ያደረገለ ሰው አንቺም ዘት መስል ነበር ይባዛ በካራክተሯ በለምለም ካራክተር ኃይለኛ ቶሎ ልጥፍ ምታረጊ ማርያም ለምን ሙጋዎች ያልቀረብኩሽ መስል ቀጣዩ ክፍል እንግዲህ በትግስ ግርማ ዩቲዩብ ቻናል ላይ ተመልሰን እንመጣለን ተመልካቾቻችን ይሄንን እንዴት በሞጋቾች ድራማ ፈራት እንደነበር ሽካት እንደነበር ዛሬ ወነቱን አወጣው ሶሪ ምን ነገር ቤቴ ጠበበ ሰፋ ብሎ አይጨነቁ እንደ ቤቶና የብሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው ኑ የፈለጉት የሶፋ አይነት በፈለጉት ዲዛይን አሳምረን እናቀርብላችሁ እኛ ካስማ ፈርኒቸሮች ነን ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል 3ኛ ፎቅ ላይ ነው የሚገኙት ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል ያልተነገረ ታሪክ ያልተነገረ እውነት በርካታ የህይወት መስቀልቅሎሽ ያለባችሁ በጣም ብዙ በፈተና ውስጥ ያለፋችሁ ሰዎች ተኖራላችሁ ታሪካችሁን ብታወሩት ሰዎች ብዙ ይማሩበታል ብላችሁ የምታስቡት ሰዎች ይረዱናል ብላችሁ የምታስቡት ታሪክ አላችሁ ወደ አርቲስት ገነት ንጋ ዩቲዩብ ቻናል ላይ መጣችሁ የህይወት ልምዳችሁ መናገር ትችላላችሁ ብዙ ታሪኮችን እኛ እናቀርባለን እናንተም ታሪካችሁን ብታቀርቡ በዚህ አጋጣሚ መጋበዝ ፈልጋለሁ በእነዚህ ስልክ ቁጥሮቻችን እየደወላችሁ በቴሌግራም ቻናሎቻችን ታሪካችሁን ባጭሩ እየጻፋችሁ ላኩልን እኛ እንደውላለን እናገኛችኋለን እናቀርባችኋለን በተጨማሪም የገኒ ቤተሰብ ሪያልቲ ሾውን አይታችሁ እንዳንቺ እናት መሆን እንፈልጋለን እንዳንቺ ቤተሰብ ልጆቻችንን ማቅረብ እንፈልጋለን እንዳንቺ ቤተሰብ ማስተዳደር እንፈልጋለን እያላችሁ ይሄ ግን አልሆነልንም ከብዶናል ማኔጅ ማድረግ አልቻልንም ብላችሁ የምትሰቃዩ ሰዎች አላችሁ በተለይ አብዛኞቹ ሴቶች እህቶቻችንና አንዳንድ አባቶች እየደወላችሁ እንጠይቃችሁኛልና እንዳማከራችሁ ትፈልጋላችሁ ያማከርኳችሁም አላችሁ እንደዚሁም ደግሞ ነገሮች ሲስተካከሉ አማከራችኋለሁ በየቃል የገባውላችሁ ተመልካቾች አላችሁ እንዴት ቤተሰብ ማሳደር እንደምትችሉ እንዴት ከልጆች ጋር መቅረብ እንደምትችሉ ልጆቻችሁ ላይ ትምህርት ላይ እንዴት ፎሎ ማድረግ መከታተል እንዳለባችሁ የተለያየ ምክር ሰርቪስ ሰጣችኋለሁ ደውሉልን በቴሌግራምና በዋትስአፕ አድራሻችን አሳውቁን እናማከራለን